በቅድሚያም ከጸጥታና ፍትህ የጋራ ግብረ ኃይል የተሰጠ መግለጫ ደርሶናል ሰኔ 15 ቀን 2011 ዓ ም በአማራ ክልል በባህር ዳር ከተማ እንዲሁም በአዲስ አበባ የመፈንቅለ መንግስት ሙከራ በማድረግ በተፈጸመ አሰቃቂ ወንጀል ከፍተኛ ክልል የስራ ኃላፊዎች ና የመከላከያ ከፍተኛ አመራሮች ህይወት እንዳለፈ እንዲሁም ሌሎች የጸጥታ አባላት እንደሞቱና የአካል ጉዳት እንደደረሰባቸው ከጸጥታና ፍትህ የጋራ ግብረ ኃይል በተሰጠ መግለጫ ማሳወቁ ይታወሳል በወቅቱ የተጠነሰሰው ሴራ በአማራ ክልል ህዝብ እንዲሁም በክልሉና በፌዴራል ጸጥታ ኃይሎች የተቀናጀ ጥረት የከሸፈ ሲሆን ወንጀል ፈጻሚዎቹም ለህግ ለማቅረብ ለተፈጸመው ወንጀል የምርመራ ቡድን በማቋቋም የተጠናከረ ክትትልና የምርመራ ስራ እየተከናወነ ይገኛል ግብረ ኃይሉ ሰኔ 2 ቀን 2011 ዓ ም በሰጠው መግለጫም በአማራ ክልል 212 በአዲስ አበባ ከተማ 43 ተጠርጣሪዎች በህግ ቁጥጥር ስር መዋላቸውንና በቀጣይም የደረሰበትን ውጤት ለህብረተሰቡ በተከታታይ እንደሚያሳውቅ መግለጹ ይታወሳል በዚህ መሰረት ከባህር ዳር ከተማ እስከ አዲስ አበባ በተዘረጋው ትስስር የተፈጸመውን ውስብስብ የወንጀል ሂደት በተመለከተ በክትትልና በማጣራ ተግባራት ያገኛቸውን ውጤቶች ለህብረተሰቡ ማሳወቅ አስፈላጊ ሆኖ አግኝቶታል እስካሁን በተደረገው የምርመራ ሂደትም ይህ መግለጫ እስከተሰጠበት ጊዜ ድረስ በባህርዳር ዳር ከተማ 223 በመፈንቅላይ መንግስቱ ሙከራ በወንጀል የተጠረጠሩ ግለሰቦች በቁጥጥር ስር እንዲውሉ ተደርጓል በቁጥጥር ስር ከዋሉት ግለሰቦች መካከልም የክልሉ የልዩ ኃይል ፖሊስ አመራርና አባላት የክልሉ የጸጥታ መዋቅርን የሚመሩ ከፍተኛ ኃላፊዎችና አባላት እንዲሁም ሌሎች ከጉዳዩ ጋር ግንኙነት ያላቸው ተጠርጣሪዎች መካተታቸው በተካሄደው ምርመራ ታውቋል ከዚህ በፊት ከተገለጸ ገለጸው በተጨማሪ ግብረ ኃይሉ ባደረገው ክትትልና ምርመራ ከተጠርጣሪዎቹ 59 ክላሽንኮቭ ጠመንጃ ሌሎች የጦር መሳሪያዎች እንዲሁም በርካታ ጥይቶች በቁጥጥር ስር ውለዋል ወንጀል ፈጻሚዎቹ የጠነሰሱትን ሴራ የሚመሩባቸው የተለያዩ የስልጠና ማኑዋሎችንና የደህንነት አደረጃጀት መዋቅሮችም ተይዘዋል በተደረገው ምርመራና የማጣራት ሂደትም በመፈንቅለ መንግስቱ ተሳትፈዋል ተብለው የተያዙት ተጠርጣሪዎች ድርጊቱን ካቀነባበረውና ሲመራው ከነበረው ብርጋዴር ጀነራል አሳምነው ጽጌ ጋር ቀጥታ ግንኙነት እንደነበራቸው በምርመራ ሂደት ተረጋግጧል ብርጋዴር ጀነራል አሳምነ ጽጌ ቀድሞም ቢሆን በህገ ወጥ መንገድ ለመንቀሳቀስና ራሱን ለመደበቅ በማሰብ የራሱ መኖሪያ ቤት እያለው በአዲስ አበባ በጉለሌ ክፍለ ከተማ ወረዳ 3 የቤት ቁጥር 288 በሆነው በአቶ ወዳጆ ማሞ ባለቤትነት ተመዝግቦ በሚታወቀው መኖሪያ ቤት 17ኛው ሀገሪቱ ነዋሪ በመምሰል የአዲስ አበባ ከተማ የነዋሪነት መታወቂያ ካርድ በማውጣት የተለያዩ ወንጀል ፈጻሚ ቡድኖችን ሲያደራጅ እንደነበረ በምርመራ ለማረጋገጥ ተችሏል በተያያዘ በኦሮሚያ ክልላዊ መንግስት በቡራዩ ከተማ ገፈርሳ ኖኖ ቀበሌ የሚገኘው የብርጋደር ጀነራል አላሳምነ ጽጌ የግል መኖሪያ ቤታቸው ሲበረበር አንድ ክላሽንኮቭ ጠመንጃ አንድ ራቫፎር ተሽከርካሪ የተለያዩ ሰነዶች እንዲሁም በቀጣይ የሚጣራ ሆኖ የከበሩ ማዕድናት የተቀመጡበት የባንክ ደብተር በማስረጃነት ተይዟል በተጨማሪም 50 ለቃ ፈቃዱ ሀብታሙ የተባለ የቀድሞ የመከላከያ አባል የነበረ የአማራ ክልል ልዩ ኃይል አሰልጣኝና የብርጋደር ጀነራል አሳምነው የቅርብ ሰው ከጀነራሉ ባለቤት ከወይዘሮ ደስታ አሰፋ ግርማይ ጋር በተጠቀሰው መኖሪያ ቤት ተሻሽጎ መያዙንና ሁለቱም በቁጥጥር ስር ውለው ምርመራው እየተጣራ እንደሚገኝ ግብረ ኃይሉ ያስታውቃል በዚሁ በቡራዩ ከተማ በለኩ ከታ ቀበሌ በብርጋደር ጀነራል አሳምነው ጽጌ ስም የተመዘገበ ሌላ መኖሪያ ቤትና በአዲስ አበባ በቦሌ ክፍለ ከተማ በተለምዶ ሀያት ተብሎ በሚጠራው አካባቢ በስሙ ተመዝግቦ በተገኘው ባለሶስት መኝታ ቤት ኮንዶሚኒየም ውስጥ የተለያዩ ሰነዶች ና ክላሽንኮቭ መሳሪያዎች ተገኝተዋል በተጨማሪም በሰበታ ከተማ በሚገኘው መኖሪያ ቤታቸው ውስጥ አንድ ማካረፍ ሽጉጥ ከበርካታ ጥይቶች ና በአዲስ አበባ ከተማ የፈጠረውን የአደረጃጀት ትስስር በአስረጅነት የሚጠሱ ከሚጠቅሱ ሰነዶች ጋር በግብረ ሀይሉ በቁጥጥር ስር ሏል በጀነራል አሳምኖ ጽጌና በቁጥጥር ስር በኋላ ሌሎች አመራሮች ተሞክሮ ለከሸፈው መፈንቅላ መንግስት የደህንነትና የውትድርና ስልጠና የወሰዱ ግለሰቦች መኖራቸውም ታውቋል እነዚህ ስልጣን ያወሰዱ ግለሰቦች በሀገሪቱ የተለያዩ ቦታዎች ግድያና የተደራጀ ዘረፋ ለመፈጸምና ለማስፈጸም ብለውም ብሔር ብሔረሰቦችና ህዝቦችን ለማጋጀጥ ተልእኮ እንደተቀበሉ ለማወቅ ተችሏል በተለይ በአማራ ክልል አዋሳኝ ቦታዎችና በአዲስ አበባ ከተማ ረብሻና ሁከት በመፍጠር ህዝቡን ለማሸበር እንዲሁም በተለያዩ የመንግስት የስራ ኃላፊዎች ላይ መረጃ በመሰብሰብ የግድያ ወንጀል ወንጀል ለመፈጸም መሰማራታቸውን በምርመራ ተረጋግጧል በሌላ በኩል ተጠርጣሪዎቹ ለወንጀል ድርጊታቸው ማስፈጸሚያ የሚሆን ገንዘብና ቁሳቁስ የማሰባሰብ ስራ ላይ እንደተሰማሩ ገብረ ባደረገው የማጣራት ሂደት አረጋግጧል ይህ በእንዲህ እንዳለ በአዲስ አበባ ከተማ ከፍተኛ የጦር መኮንኖች ግድያ ጋር ና ከባህር ዳሩ የመፈንቅለ መንግስት ሙከራ ጋር በተያያዘ 60 ተጠርጣሪዎች በቁጥጥር ስር ውለው የምርመራና የማጣራት ስራ እየተከናወነ ይገኛል ከዚህ በተጨማሪም ገብረ ኃይሉ ባደረገው ብርቱ ክትትል ለሽብርና ለተደራጀ ዝርፍ ያሊውሉ የተዘጋጁ ብዛት ያላቸው የጦር መሳ መሳሪያዎችና መሰል ጥይቶች እንዲሁም ለፈንጂ ማቀጣጠያ የሚያገለግሉ ቁሶችና 84 ተጠርጣሪዎች በቁጥጥር ስር ውሏል አስር ተጠርጣሪዎች የተለያዩ ሀገራት ገንዘብ ሲያዘዋውሩና ለወንጀል ድርጊት ሲጠቀሙ ሊጠቀሙ ሲንቀሳቀሱ በተደረገ ክትትልና ፍተሻ በቁጥጥር ስር እንዲውሉ ተደርጓል የጸጥታና ፍትህ የጋራ ግብረ ኃይሉ ከወንጀል ድርጊቱ ጋር በተያዘ የተጠረጠሩትን ግለሰቦች ለፍርድ የማቅረብ ሂደቱ ተጠናክሮ እንደሚቀጥል እያሳወቀ የተጀመረው የህግ የበላይነት የማስከበር እንቅስቃሴ በፍጹም ለድርድር እንደማይቀርብ ያስገነዝባል ሰቡ በተለይ ደግሞ የአማራ ክልል ህዝብና የጸጥታ ኃይሉ ሰላሙን በማስጠበቅ እንዲሁም ተጠርጣሪዎችን ለህግ በማቅረብ ላበረከተው ከፍተኛ ሚና ግብረ ኃይሉ ምስጋና እያቀረበ ማንኛውም ስጋት ተወግዶ ሰላማዊ እንቅስቃሴ እንዲቀጥል በሚከናወነው ተግባር አሁንም ህብረተሰቡ እንደ ወትሮ የተለመደ ትብብሩን እንዲቀጥል በዚህ አጋጣሚ የጋራ ግብረ ኃይሉ ማሳሰብ ይወዳል መንግስት በቀጣይነትም የሀገሪቱን ብሔራዊ ጥቅሞች ለማስጠበቅ የተሟላ ቁመና እንዳለው እየገለጸ የዜጎችን ሰላምና ደህንነት አደጋ ላይ የሚጥል ማንኛውንም የሽብር እንቅስቃሴ ለአፍታም ቢሆን እንደ ማይታገስ ገብረ ኃይሉ በድጋሚ ያረጋግጣል ህብረተሰቡም ከጉዳዩ ጋር በተገናኘ ሆን ተብለው ከሚሰራጩ የሐሰት መረጃዎችና አሉ ባልታዎች እንዲጠነቀቅ ገብረ ኃይሉ እየገለጸ የመፈንቅለ መንግስት ሙከራ በማድረግ ከተፈጸሙ የወንጀል ድርጊቶቹ ጋር በተያዘ ተከታታይ መረጃዎችን ለህብረሰቡ ይፋ እንደሚያደርግ ያሳውቃል ሲል የሀገር መከላከያ የፍሬ ጠቅላይ አቃቢ ህግ የብሔራዊ መረጃና ደህንነት አገልግሎት የኢንፎርሜሽን መረብ ደህንነት ኤጀንሲ የፌዴራል ፖሊስ ኮሚሽን በጋራ በሰጡት መግለጫ ሰኔ 30 ቀን 2011 አሳውቀዋል